ሲና መስኢታችን እንደቀጠለ ነው የተከበራችሁ ተመልካቾች አሁን ደግሞ ሰዓቱ የቢዝነስ ዘገባዎችን ወደ እናንተ የምናደርስበት ነው ዘገባዎችን ልታደርሰን ፈቲሃ መሐመድ ስቱዲዮ ተገኝታለች ፈቲሃ እንደምንላሻል እንዴት ዋልሽ ፈልግ እኔ ደህና ነኝ ከዘገባዎች ጋር መልካም ጊዜ ይሁንልሽ አመሰግናለሁ በድጋሚ እንደምንላችኋል የተከበራችሁ ተመልካቾች ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ መንግስት ባለፉት አመታት ገበታ ለሸገር ገበታ ለሀገርና ገበታ ለትውልድ የተሰኙ የተለያዩ ፕሮጀክቶችን ወደ ስራ ማስገባቱ የሀገሪቱን ኢኮኖሚ እንደሚያፋጥን የምጣኔ ሀብት ባለሙያዎች ተናገሩ። የምጣኔ ሀብት መምህርና ተመራማሪ አቶ መሐመድ ኢሳ እንደገለጹት በገበታ ለሸገር ፕሮጀክት የተገነቡት የአንድነትና የእንጦጦ ፓርኮች የወዳጅነት አደባባይ ቁጥር 1ና 2 የሳይንስ ሙዚየም የወንዝ ዳርቻዎችና የመንገድ አካፋዮችን የማልማትና አረንጓዴ የማልበስ እንዲሁም የአድዋ መታሰቢያ ሙዚየም ግንባታ ለስራ አድል ፈጠራ ለቱሪዝም እድገት ከፍተኛ አስተዋጽኦ አበርክተዋል። ይህ ደግሞ ኢኮኖሚው ላይ ለውጥ እንዲያመጣ አስችሏል። በቀጣይ የተጀመሩት ፕሮጀክቶች ሲጠናቀቁ የሀገሪቱ ማክሮ ኢኮኖሚያዊ እድገት ላይ የራሳቸውን አስተዋጽኦ እንደሚያስቀምጡ አመላክተዋል። የምጣኔ ሀብት መምህርና ተመራማሪ ዶክተር ሞላ ለማየሁ በበኩላቸው በገበታ ለሀገር ፕሮጀክት ጎርጎራ ወንጭና ኮይሻ ተጠቃሽ ናቸው። በገበታ ለትውልድ ፕሮጀክት ደግሞ በሀገር አቀፍ ደረጃ 8 የቱሪዝም መዳረሻ ስፍራዎች እየተገነቡ ይገኛሉ። የነዚህ ፕሮጀክቶች መገንባት በክልሎች ውስጥ ኢንቨስትመንት እንዲያድግ አስችሏል። ፕሮጀክቶቹ ከተጠናቀቁ በኋላ ከሚያመጡት ጥቅም በተጨማሪ ኢኮኖሚን ያነቃቃሉ፣ ፈጠራን ያበረታታሉ፣ ማህበራዊ ደህንነትን ይፈጥራሉ፣ ጥቅም ላይ ያልዋሉ ሀብቶች እንዲለሙ መንገድ ይከፍታል ብለዋል። የምስራቅ አፍሪካ አርብቶ አደሮች ኤክስፖ ቀጠናዊ ትስስርን የበለጠ ለማጠናከር ጉልህ ሚና እንዳለው አርብቶ አደሮች ተናገሩ። አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ሀሳብ የምስራቅ አፍሪካ አርብቶ አደሮች ኤክስፖ በአዲስ አበባ በመካሄድ ላይ ይገኛል። በኤክስፖ ላይ ኢትዮጵያን ጨምሮ ከተለያየ የምስራቅ አፍሪካ ሀገራት የተውጣጡ አርብቶ አደሮችና የአርብቶ አደር ተወካዮች እየተሳተፉ ይገኛሉ። ኤክስፖ በቀጠናው ሀገራት ያሉ አርብቶ አደሮች የበለጠ ትስስር እንዲፈጥሩ የሚያግዝ መሆኑን ተሳታፊዎቹ ገልጸዋል። በምስራቅ አፍሪካ ያለነው አርብቶ አደሮች ተመሳሳይ አኗኗር እንዳለን ሁሉ ተመሳሳይ ችግሮች ያሉብን በመሆኑ ኤክስፖ ጉዳዩ ትኩረት እንዲያገኝ ይረዳል ሲሉ ከዩጋንዳ የመጡት አርብቶ አደር ክርስቲና አኮት ተናግረዋል። አርብቶ አደሩ ድንበር ሳይገድበው ከአንድ ሀገር ወደ ሌላ ሀገር በነጻነት የሚዘዋወር በመሆኑ መድረኩ ያለውን ግንኙነት የበለጠ ለማጠናከርና የልምድ ልውውጥ ለማድረግ ምቹ ሁኔታ መፍጠሩን ገልጸዋል። ዘገባው የኢዜአ ነው። ግብር ከፋዩ ማህበረሰብ ግብርን በወቅቱ በመክፈል የዜግነት ግዴታውን መወጣት እንዳለበት የባህር ዳር ከተማ አስተዳደር ገቢዎች መምሪያ አስታወቀ። በከተማ አስተዳደሩ ለመሰብሰብ ከታቀደው ከ8 ቢሊዮን ብር በላይ እስካሁን 1.8 ቢሊዮን ብር ብቻ መሰብሰቡ ተገልጿል። አሻግሪ መንገሻ ዝርዝር ዘገባለው። የባህር ዳር ከተማ አስተዳደር ገቢዎች መምሪያ በመደበኛና በከተማ አገልግሎት ገቢ የታቀደውን ከ8 ቢሊዮን ብር በላይ ገቢ ለመሰብሰብ የተለያዩ ተግባራትን ሲያከናውን ቆይቷል። ሆኖም ግን በክልሉ የተፈጠረው የጸጥታ ችግር በገቢ አሰባሰቡ ላይ ተጽዕኖ በመፍጠሩ የታቀደውን ገቢ መሰብሰብ እንዳልተቻለ የመምሪያው ምክትል ኃላፊ ወይዘሮ ስንታየው ታፈረ ገልጸዋል። በአጠቃላይ ከከተማ አገልግሎትና ከመደበኛ ገቢ እቅዳችን ሲታይ የመጀመሪያው እቅድ 8 ቢሊዮን 514 ሚሊዮን 772957 ነው። ከመደበኛ ገቢና ከከተማ አገልግሎት ገቢ እናገኛለን ብለን ያቀርነው ስቲልናው ክንውናችን 1 ቢሊዮን 864 ሚሊዮን 052218 46 ነው። አፈጻጸማችን ስናየው አሁን ላይ እንግዲህ 50% እና ዛ በላይ ምንደርስበት ወቅት ነው። ግን አፈጻጸማችን 21.89% ላይ ነን። ከደረጃ ሀልና ምርሃ ግብር ከፋዮች የደረጃ ሀ ግብር ከፋዮች የተሻለ አፈጻጸም የታየባቸው መሆኑንም ተናግረዋል። ደረጃ ሀን ስናይ መምሪያ ላይ የሚከፍሉ ወይም በመምሪያ ደረጃ እቅዳችን 2804 ወይም 2804 ነው። ክንውናችን 2256 በአፈጻጸም ደረጃም ስናየው 80.46% ላይ ነን። እንግዲህ የተሻለ ግብር ከፈለ የምንለው የደረጃ ግብር ከፋያችን ነው። የጸጥታ ችግሩና የቁርጥ ግብር ዘግይቶ መጠናቱ የታቀደውን የገቢ ግብር ለመሰብሰብ ተግዳሮት መሆናቸውንም ምክትል መምሪያ ኃላፊዋ አስረድተዋል።
የመጀመሪያው በክልሉ በተፈጠረው ውስጣዊ ግጭት ምክንያት አንዱ ችግር ነው። ሌላኛው የቁርጥ ግብር ጥናት ዘግይቶ ነው የተጠናው። ከገቢ ተቋም ውጭ ያሉት ሴክተሮች በኮሚቴነት ተዋቅረው የተጠና ነው። ምናልባት ግን ባንድም በሌላ መንገድ ችግሩ ካለ ወደ ቅሬታ ቀርበው በቅሬታቸው መሰረት ፍታዊነት ችግር ወይም የፍታዊነት መዛባት ካለ እሱን የማስተካከል ስራ እየሰራና ግብር ከፋዩ ያው በንቅናቄ ባይከፍልም እየከፈለበት ያለ ሁኔታ አለ። ግብር ከፋዩ ማህበረሰብ ግብር ለልማት የሚውል መሆኑን በመረዳት የተጣለባቸውን የገቢ ግብር በወቅቱ እንዲከፍሉና የዜግነት ግዴታቸውን እንዲወጡም መልእክት ተላልፏል። ሁሉም ዜጋ የኔ ነው፣ ገቢ ከሌለ ስራ ማስኬጃ አይኖርም፣ ውሃ አይኖርም፣ መብራት አይኖርም፣ በአጠቃላይ እንቅስቃሴ ያቆማል ብሎ በማሰብ ተቋሙ ለተቋሙ አጋዥ መሆን መቻል አለበት የሚል መልእክት አስተላልፋለሁ። በባህር ዳር ከተማ አስተዳደር ከሚገኙ ከ20 ሺህ በላይ የደረጃ ሀ ለእና ሐመር ውሃ ግብር ከፋዮች እስካሁን የተጣለባቸውን የገቢ ግብር የከፈሉ 7700 ብቻ መሆናቸውን ከመምሪያው ያገኘነው መረጃ ያመላክታል። የኢትዮጵያ ብሔራዊ ባንክ ዛሬ ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ ማድረሶናል። ቀጥሎ ይቀርባል።